ሞላልኝ ሳሙኤል ባላለው የመጣውት ካዋሳ ነው። ቅዱሳን እኔ በጣም ትልቅ ነገር ነው የሆነልኝ። ያ ምንድነው ከዚህ በፊት ለሁለት አመት ከና ከዛ በላይ ለነበሩ ግዚያት እናቴ በጣም ስለታመም ነበር። ህመሙም ምንድነው የልብ ኬዝ ነበርት። በዛ በዚህ በልብ ኬዝ ሁላችንም ቤተሰቦች እንቸገር ነበር። ኢቨን ኢፍ ለህክምና ወደዚህ ስትመጣ እሱ ያለችው ሽንሽቾም ይባልበት ነው። ወደዚህ ስትመጣ መኪና ውስጥ መራምት መኪና በቃ ሲሄድ ያማታል አትችልም መቆም። ተሳፋሪ በቃ ይሄን ተረድቶ በየሞታው ያሳረፈን ነው የምንመጣው። እና በጣም ትልቅ ችግር ነበር። ኢቨን ኢፍ የምግብ ራስ ምትጠቀመው ቅባት ያለ ነገር አትነካም፣ ጨው የገባበት ነገር አትበላም። በጣም መከራ ነበር። በዚህ የተነሳ በዛ ላይ ህመሙም አለ ምግብ አትመገብም። እና ከዚህ የተነሳ በጣም እየተሰቃየን ነበርና ባለፈው ቁጥር 1 ኮንፈረንስ ነበርና አፖስትል አጋጣሚ ሆኖ እናቴን እጇን ይዟት ጸለየላት። ምን ነበር ያለው? እማዬ እኔ ዛሬ ባልጸልይሎት ላንድማርክ አዲስ አበባ በሚገኘው ላንድማርክ ሆስፒታል ቀዶ ጥገና ተደርገው በህክምና ስተት ነፍሳቹ ስታልፍ አየውኝ ከዛ ሬሳ ሲወጣ ነው ያየውት ብሎ ተናገረ። እና የዛሬ ወር እኔ እግዚአብሔር ረቶኝ ባልየው ነሮ እዚህ ጋር አልመጣም ነበር፣ በዚህ ሰዓት አዘን ላይ ነበርኩ ማለት ነው። ስለዚህ ዛሬ እናቴ የፈለገችውን ትመገባለች። የፈለገችውን ለጌታ እልልታ ጭብጨባ ክብር እስቲ ለጌታ ክብር ይሁን እልልታ እስ አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም አንተን አንተን ብዬ ከትላንቱ ይልቅ ብዙዋል ምስጋናዬ ብዙዋል ምስጋናዬ ብዙዋል ምስጋናዬ ብዙዋል ምስጋናዬ ብዙዋል ጨብጨባዬ ብዙዋል ጨብጨባዬ አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም አንተን አንተን ብዬ ከትላንቱ ደስ ያለው እልልታ ጭብጨባ ለጌታ የሚገባውን ክብር እስቲ። ኢየሱስ ጌታ ነው። ለአንድ ወር ያለቀ ጉዳይ እግዚአብሔር ሰው ተናገረ። ከአንድ ወር በኋላ ኦፕራሲዮን ትሰሪያለሽ ላንድማርክ ሆስፒታል አዲስ አበባ ላይ አለ። እናት ከዛ በፊት ለምን ያለ አመት ነበር በዚህ በሽታው ሲሰቃይ ነበርች? አመትና ከዛ በላይ። እንዴት ነበር የሚያደርጋት? በጣም ያማታል፣ አትችልም መራመድ፣ ምግብ አትበላም፣ በጣም ትሰቃያለች፣ አቅም ጉልበት የላትም። እና ደና ነበርች ከዛ በፊት። ወዲያው በቃ ማዘርኔ ሳቃት እንደዚህ ይሆናብኝ አጣቀም ነበር። እና በጣም ግራ ገብቶኝ ነበር፣ ተጸልይ ነበር። ግን የዛን ቀን ይዤ መጥቼ በእውነት አፖስትል እግዚአብሔር ይባርክ በሉልኝ፣ እግዚአብሔር ዘረን ይጠብቅ በሉልኝ፣ ያንተ ነገር ሁሉ በጌታ በኢየሱስ ደም ይሸፈን በሉልኝ። ወገኖቼ ቀላል ነገር አይደለም፣ በእውነት ነው ምለው። እና እርሱ እግዚአብሔር እሱን ባይቀባው ባያስነሳው ዛሬ ሁላችንም ቤት ላይ ሀዘን ነበረ። የደረሰበት ያቃል ይህንን። እግዚአብሔር ዘመንህን ይባርክ፣ አገልግሎትን ይባርክ። አመሰግናለሁ። ሰው ለጌታ ያጨበጭባል እስቲ። ኢየሱስ ጌታ ነው። እንግዲህ አንተ እናትን ካንተ በላይ የሚያውቅ ሰው የለም። እኔ ስለ ልብ ኬዝ አውቃለሁ። ልብ ኬዝ ሰዎች በኮንትራት ህይወት የሚኖሩ አሉ። ድንጋይ ገብቶላቸው 4 ወር 5 ወር ኢን ሚሊየንስ ብር እየከፈሉ በ6 ወር 1 ሚሊዮን በ6 ወር እንደዛ እየከፈሉ የሚኖሩ ሰዎች አሉ። ቀላል ጉዳይ አይደለም። እናትን ለ2 አመት ስትሰቃይ አብራት ሆና አይተሃል። በጣም ትጨነቃለች። ምግብ አትበላም፣ ጉልበት የላትም፣ አቅም የላትም። ሁል ጊዜ የእግዚአብሔር ሰው ከጸለየ በኋላ ምን ሆነ በህይወቷ ላይ ለውጥ? አሁን በጣም ደስተኛ ናት። በየቀኑ ነው የምደውልልኝ፣ ደህና ነኝ በጣም ነው የምትለኝ። በቃ እንደፈለገች በመኪናም ትጓዛለች። ሺዝ ሀፒ። 2 ጊዜ እዚህ መታለች። ስትሄድም አረ ደህና ነኝ ምንም፣ በቃ ጨርሶ ደህና ነኝ። ተፈወሰች፣ ተፈወሰ። ደስ ያለው ደግሞ ጌታን ያክብር እስቲ። ኢየሱስ ያድናል። እሺ አንተን በሚዲያ ሆነው ኢትዮጵያም ከኢትዮጵያም ውጪ በሁሉም አይነት ሁኔታ ውስጥ ሆነው እዚህም ያሉ ሰዎች የልብ ኬዝ ያለባቸው የሚጨነቁ በርካታ ሰዎች አሉ። ፈውስን የሚፈልጉ አንተ እግዚአብሔር ወደ ቀባው ወደ ታላቅ ሰው ወደ እግዚአብሔር ወደ ሐዋርያው እስራኤል ዳንሳ ጋር ሄርክ አምነ ነው ይዛት የመጣው። ሳያምኑ ቤት ቁጭ ላሉ ሰዎች ገስታ ውስጥ ላይ ስላለው ፈውስ እዚህ ላሉ ሰዎች ምን ማለት ትፈልጋለህ? ምን ማድረግ አለባቸው? በJW ቻናል ላይ ለምትመለከቱ ቅዱሳንና መመናን ሁሉ ለወጣቶች ለሴቶች ለእናቶች ለአባቶች ለኢየሱስ በኢየሱስ ክርስቶስ ለምታምኑ ለማታምኑ ለሁላችሁ መልእክት አለኝ። ይሄ ምንድነው? እባካችሁ እዚህ ቤት ኑ። ኢየሱስ እዚህ አለ፣ ፈውስ እዚህ አለ፣ ሰላም አለ፣ ደስታ አለ። እዚህ ቤት አምናችሁ ኑ፣ ጌታ ኢየሱስ ክርስቶስን ተቀበሉ፣ ፈውስ አለ እዚህ ቤት፣ ትፈወሳላችሁ እላለሁ። ይሄንን ጌታን አክብሩለት እስቲ። አንድ ሰው ደስ ያለው
ነኝ ጳውሎስ እግዚአብሔር ኡልፍ ሎጎ ጋር ያለው የኡልፍ ሚያጃ ሁለት ነው ሁለም በሷ በኔ ውስጥ ሁለት ኡልፍ ነው የሚይዘው ሁለም ሁለት ኡልፋን ይዤ ነው የምዞረው ለሱም ሰጠው ሎጎ ያለውን ኡልፍ ሚያጃውን እሱ የሰው መኪና ላይ ነበር የሚሰራው እግዚአብሔር ይመስገን ሐዋርያው እንደጸለየ ያው እግዚአብሔር ድንቅ ታምራት አድርጎ መኪናና ቤት ብዬ ነው ሁለት ኡልፋን ይዤ የምዞረው ሁለም የራሴ የሆነ በቃ ጥሩ ቤት በውስጤ የተመኘውትን እሷን ይዤ ነው የምዞረው እግዚአብሔር ድንቅ ታምራት አድርጎ ኮንዶሚኒ አንድ ጊዜ ደግሞ ቤቱን እንሸጣለን እሱ ሲል አንሸጥም ይያልኩ ነበር እዚ ፍላኑ ካርታ ፍላኑን ይዤ መጣው ይዤ መጥቼ ድፍን ነው ሐዋርያው ለሁሉ ህዝብ ቤት ያላችሁ ተነሷለ ቅርብ ቀን ነው ቤት ያላችሁ ሁላችሁም ተነሷለ ጋዛችን ቤት በቃ ጣላዋትና ሐዋርያው አፍቃል ወጥቷል እቺ ቤት ይሸጣለች ደምድሜ በመሸጥ ደምድሜ ያለው ፍላን ይዤ መጣሁት ለመስማት ነው ከእግዚአብሔር ድምጽ ልስማ ከዛ በኋላ እሸጣለሁ አልኩ ከዛ እግዚአብሔር ያው እንደመጣን ጌታ እንደተናገረው ወጣ ሐዋርያው መድረክ ላይ እንደወጣ ተናገረ አሃ ምን ነው ዛሬ ደግሞ ወንጌል ሳይሳፍኩ ቤቶች ጉዳይ ላይ እግዚአብሔር እኔ ነኝ ይሄን ጉድ ያመጣሁት አልኩ በቃ እግዚአብሔር ይመስገን ጌታ ምስጋና ይግባ ወዲያው ኮንዶሚኒየም ቤት ሲባል ይዤ ያለው ጉባኤ ውስጥ ገባና አይመጥንሽ ማለትና ያስኩትን ፕል እንትኑን ካርታውን ሳሳይ በተነከጄ መጥቶ በቃ ለጌታ ሲደስ ያለው ያጨብጨብስ በቃ ነገሩ ሆነልኝ አልኩ ጌታው ይተመስገን አልኩ በቃ ወሬው ብሏል ቤቱ ይሸጣልኩ ቤቱ ተሸጠ እዛ ይሁን አልኩ ሆነ ጸና እግዚአብሔር ይኸው ቤቱን ሰርቼ ጨርሼው ሐዋርያው አይመጥንሽ ሙሉ ግቢ ብላል ሙሉ ግቢ ቤት እግዚአብሔር ለጌታ ሲደስ ያለው ሰው ሲያጨበጭ ኢየሱስ ያድናል እሷ አምነቷ ነው የገረመኝ ምን አለች ሁለት ቁልፍ ገዝች ያለው አለች የገዛችበት ሁለት ቁልፍ ለቤትና ለመኪና ነው እዚህ ቦታ የእግዚአብሔር ሰው በትንቢት መንፈስ ይያገለገለ ቤት ያላችሁ ሰዎች ቁሙ ሲል ቤት ነበረኝ ግን ኮንዶሚኒየም ነው አለች ከዛ መጣና ጉባኤ ውስጥ በመሃል ተራምዶ ያያስኩትን ፋይል ዶክመንት በእጁ መጣና አይመጥንሽም አለኝ እግዚአብሔር የተሻለ ቤት ይሰጥሻል አለኝ አሜን ብዬ ሄድኩኝ ሙሉ ግቢ ነው ያለኝ አለች አሜን ብዬ ሄድኩኝ በሚያስገርም ሁኔታ ባሌ ለብዙ አመታት በሰው መኪና ነው የሚሰራው መኪና ገዛለች ብር አልነበረንም በሚያስገርም ሁኔታ አይመጥንሽም ሙሉ ግቢ እንዳለኝ ጥቁሩ ሐለይ ምን የመሰለ መኖሪያ ቤት እግዚአብሔር ሰጥቶኛል ይያለች ነው ለጌታ ደስ ያለው ሰው ያጨበጨባል እስቲ76 አመተ ምህረት ጀምሮ እስከ ዛሬ ድረስ የዛሬ ሳምንት ድረስ ከባድ ሆነ የኪንታሮት በሽታ ታማሚ ነኝ አሉ። ኦሬዲ ወደ 39 አመት 40 አመት ይሰቃያሉ ይጨነቃሉ ይታመማሉ ብዙ ትንቢት አላወራህም ጉባኤ ውስጥ ቁጭ ብለው ያሉ ሄርክና እግራቸውን ረግጠ ተፈውሰዋል አልካቸው ከዛን ጊዜ ጀምሮ ኪንታሮቱ የት እንደገባ ይታወቅ ደስ ሁልጊዜ እኔን የሚገርመኝ ራሴን ሳይሆን ስቃኝዋ ላይ ነው የሄድኩበት በሕይወት መንገድ ያሳረፈው አለ ምልክት ጌታ ኢየሱስ ኢየሱስ ያድናል 39 አመት 40 አመት ኪንታሮት በሽታ በዚህ እድሜ ልክ በጣም ከባድ ነው አባት ናቸው ደግሞ የሚያስጠላው ኪንታሮቱ ያለበት ቦታ ፈጽሞ የማይመች ቦታ ላይ ነው የነበረው የእግዚአብሔር ሰው ሌላ ቦታ ምንም አላለም እግራቸውን ረገጠ ተፈውሰዋል አላቸው ለ39 አመት 40 አመት የነበረ ኪንታሮት የት እንደገባ ይታወቅም ተፈውሰዋል ጌታና ክብሩላቸው ደግማችሁ We'll be right back.
እግዚአብሔር ይሁን ሽክምን ይዘን سنመጣ ሽክምን ከኛ ላይ የሚያራግፍ አምላክ ክርስቶስ ክብሩን ይውሰድ ይሄን ባሪያን የሰጠ አምላክ ክብሩን ይውሰድ እኔ አሁን ዛሬ ሳምንት እዚህ ያያችሁ አላችሁ የኔ ልጅና የልጄ ልጅ ሱካር መምተኛ ናቸው ልጄ 14 አመት ነው የልጄ ልጅ አመት ነው ግን አሁን እዚ እኔ እንደሆንኩ እኔ አላቅም ሱዋጣ ምንድነው ያልኩት ሱካር መምተኛ ካለስል አሜን ዛሬ የልጆቼ ነው በየወጥ እኔ አንቺን እኮ አልጠራውሽም አለ አይ ቀኑ የኔ ስለሆነ ነው የወጣሁት አልኩት ከዛ ፎቶ ከኔ እጅ ወሰደና በተነ በትኖ ዘይት በላያቸው ላይ አርጎ አይ በኔ ስሜ ካልጸለይክ አልሰማም አልኩት ስምሽ ፋሲካ አላሩ አይደለሽም እንዴ አለ ለጌታ ክብር ለጌታ ክብር ከዛ ስምሽ ፋሲካ አላሩ አይደለሽም አው እኔን ያዥኝ አለ እንዴ አርገሲስ አይዞሽ ልሻል እግዚአብሔር ስለ ልጆችሽ ነው የምትዩ ስለ ልጆችሽ ሳይሆን አንቺ እግዚአብሔር አምላክ አይዞሽ ልሻል አለ እኔ ብዙ ፈራለሁ ልጄ ጧት ሄጄ ባር ሳላንኳካ ባር ደሞ ከፍቼ ሳላየው የትም አልሄድም እሱ ደሞ አንድ ሁለት ሰዓት ከተኛ መስኮቱን በቢላዋ ሸልቅቀን ነው ምናየው ፍራት ነበርኝ አይዞ ካለ ወዲ ምንም ነገር ፍራት የለም እን ደሞ እስቲ አሁን ምን እንደምል ምሬ አልኩት አቤት የእስራኤል አምላክ እኮ አያሳፍርም መርፌ እንዳትወጋ አልኩት እሺ አለ ህፃኑ ምን አለች የልጄ ልጅ ዛሬ ኮፋዬ እናቴ እንዳሰማ እንጂ ሶስት ቀን መርፌ አልተወጋውም አለች ፊቷ ምንም አልሆነም ልጄ ደግሞ አንድ ቀን መርፌ ካልተወጋ ይሄ ሁሉ ስር ብቻ ነበር የሚሆነው ፊቱ ሞልቶ ዛሬ ሲያይ አምሮበት አየው እስራኤልን ይሄን የሰጠ እኔ በሬ ላይ ነበር ሲያገለግል የነበረው ብዙ ሲያወራ ሰምቼ እዛ አልተገለገልኩም አሁን ግን ለባጃጅ ከፍዬ ለመምጣት ጉጉት ይዞኝ ነው እዚህ የሚመጣው ለጌታ ሲደስ ያለው ያጨምጨም አሁን እናንተ ህዝብ ሁሉ በእናንተ ፊት እኔ ቆሜ ለመናገርም ፈራለሁ ግን እግዚአብሔር ያረጋው ነገር አልፈራም እስራኤል አንተን ለህዝቡ ሊያሳክም ብር ለሌለው የውስጥን የሚያይ አምላክ አንተን ስለሰጠ ተነስታችሁ እግዚአብሔር እልልታ ጭብጨባችሁ ማጁ ክስ ክብር ጌታዬ አክብር አባባ ጠላቴ ሳረ ግር ግር አረካ ያለ ሪማንነቴ እልልታለሁ ለጌታ ስም ለታደርግ ዘንቻይነ አሳብ አይከለከለም አቤት የኔ ጌታ እያገን ት አቤት የኔ ኢየሱስ አጨብጭባችሁ ለጌታ ክብር ሰታችሁ ቁጭ በሉ እስቲ ጌታ ያክብራችሁ አሁን ማዘር ተፈውሷል ሁለቱ ደስ ብሎታል ይሄን ላደረገ ጌታ ምን ይላል እርሶ እንደው ልጆቻቸው ገና ትናንሽ እድሜ ያላቸው በስኳር በሽታ የሚሰቃዩ ብዙ ልጆች ያላቸው ቤተሰቦች አሉ። በዚህ ሚዲያ እርሶን የሚያዩ እዚህም ያሉ ብዙ ሰዎች አሉ። ለነዚህ ሰዎች በየሆስፒታል ለሚሰቃዩ ምን ማለት ይፈልጋሉ? እኔ ምለው መጀመሪያ ይሄን ባሪያ ለኛ የሰጠ አምላክ ክብሩን ይውሰድ። እግዚአብሔር አምላክ ቀደም እሱ እዛ ጋር እኔ ቁጭ ብዬ ሲያስተምር ምንድነው ያለው? ሁሉ ክዶኛል። ክዶኝ ስል እኔ የሆነ ነገር በውስጤ መጥቶብኝ ነበር ግን ሁሉ ቢክድ የማይክድ አምላክ ከሱ ጋር አለ እግዚአብሔር ስም ይባረክ ከቅድም ጀምሮ ታያላችሁ ስኳር ጉበት በሽታ ታማሚ እዚህ ጋር ብዙ ካንሰር በብዙ አይነት ጭንቀት የነበሩ ሰዎች የእግዚአብሔር ሰው ጸልዮልኝ ተፈወስኩኝ የእግዚአብሔር ሰው ጸልዮልኝ ተፈወስኩኝ ገስታውስ ገብቼ ተፈወስኩኝ ቸርች ተጸልዮልኝ ተፈወስኩኝ አይተዋል ዛን አባት ዚያንን ወንድሜን አይታቸዋል ይሄ ሁሉ ታምራት እግዚአብሔር በዚህ እግዚአብሔር ለምድራችን ብሎ ለዓለማችን ቀብቶ ባስነሳው በእግዚአብሔር ሰው በኩል ነው የተፈወሰው እነቱ ሸት እግዚአብሔር እሱን አስነስቶልናል አይደል እሱን ላስነሳልን ጌታ ሁሉም ሰው እስቲ በእግሩ ቆሞ ክብር ያምጣ እስቲ እሰ ለጌታ ለልታ እሰ እሰ እኔማ
የሆነ የጨጓራ በሽታ ታማሚ ነበርኩኝ። ምግብ መብላት አልችልም፣ ውሃ መጠጣት አልችልም፣ በጣም እጨነቃለሁ፣ በጣም እሰቃያለሁ፣ በጣም ታመማለሁ። የእግዚአብሔር ሰው ጸለየልኝ፣ ከጸለየልኝ በኋላ ተፈወስኩኝ። አሁን ነፃ ወጥቻለሁ። በሽታውም በኔ ላይ የለም። እንደ ድሮ የፈለኩትን አማርጬ እበላለሁ፣ እጠጣለሁ። ሰላም ለኔ ያለ ነው። ጌታን እስቲ በጭብጨባ አክብሩት እስቲ። እግዚአብሔር ይባርካችሁ። የመጣሁት ያው ከብሮራ ነው የመጣሁት። በእውነት እኔ እና አክል ቅዱሳን ፍት እንኳን መቆም ይቀር አንድ ሰው ለመናገር ራሱ መፈራ ሰው ነኝ። ግን ለዚህ ያበቃኝ እግዚአብሔር አመሰግኑ። ጌታን አመስግኖለት እና ትንሽ እዚህ ጥር ወር ላይ ነው እዚህ የገባሁት። በጣም በሁለት ሰው ነው ታጅቤ የመጣሁት። በጣም ከመኪናም እየወረድኩት ያስመለሰኝ ነበር። ምግብ አልበላም፣ ውሃም አልጠጣም። የጠጣሁት አንድ ደቂቃ ራሱ አይቆይም፣ ይወጣኛል። በጣም ያመመኝ ነበር። ከመኪናም እየወረድኩ ነው እዚህ የደረስኩት። ልክ በር ላይ ስደርስ ጌታዊ አፖስትል ጋር ደርሻለሁ፣ እሱ ጋር ሆነ እኔን እየልኝ ምናምን አልኩት። ገባው ምግብ እዚህ እንደፈለኩት ባለው በእውነት። ከዛ እግዚአብሔርን አመሰግኑ። ጌታን አመስግኑለት። ለሱ የብዙ ጊዜ ጥያቄ ነው፣ እግዚአብሔር መልስን አድርጎለታል። ወይ ጉሩምዬ ወይ ታጅቦ ነው ታይዞ ማለት ተደግፎ ማለት ነው። ተደግፎ ነው የመጣው። ታሞ እንትን ባለቤቴና አንድ ጓደኛ ማሞሽ የሚባል ጓደኛ አለኝ። ከዛ እዛ ታክም ያለ ሆስፒታል ስገባ በሽታ የለም ነው ሙሉኝ። ከዛ ግል ላይ ስገባ እንዲህ ላቦራቶሪ ምናምን እንትን 11 አንስቶ ይሄ ጮጋራ እንትን ካንሰር ሊሆንብኝ ይችላል። ስለዚህ ምናም በቃ ብዙ ምግብ አያስበላም ነበር፣ ምግብ ውሃም አያስጠጣኝም። በቃ በጣም ስቃይ ያየው ነበር። ወዲያውን ያስታውከኛል፣ ያስመልሰኛል። ግን ጌታ አይረዳኝ። እዚህ መጣሁ። አፖስትሌ አንድ ቃል ውስጥ አሞኝ ነበር እንደ ምናም አንተ ስትለኝ፣ አዎ አሞኝ ነው የመጣሁት አልኩት። ከዛም በኋላ በአንድ ቃል ዳንኩት። እግዚአብሔርና ጌታን አክብሩለት። ሰው ያዘኝ የሚለው ከአቅም ማነስ የተነሳ ነው። አይበላም፣ አይጠጣም። ቢበላ እንኳን አይቀመጥም፣ ቢጠጣ እንኳን አይቀመጥም፣ ይወጣል። ወዲያ ቮሚት ነው የሚያደርገው። እግዚአብሔር ይመስገን፣ አሁን ተፈውሻለሁ፣ ጤነኛ ሆኛለሁ። ሆኖልኝ ደግሞ ዝም አልልም። ትናንትና በእግሬ አልመጣም፣ ዛሬ በእግሬ መጥቻለሁ። ስለዛ ስጦታ ላንተ ይዤ መጥቻለሁ እያለ ነው። ደስ ያለው ለጌታ ያጨበጨባልስ